የኢትዮጵያ ህዝብ ለአመታት ያመቀው የለውጥ ፍላጎት ፈነቀለ። የፍትሃዊነትና የእኩልነት ጥያቄን ያዘው ኢትዮጵያዊ ወጣት ፍላጎቱን አደባባይ በመውጣት መግለጽ ጀመረ። ይህ የለውጥ መሻት እየተዛመተ አብዛኛውን የኢትዮጵያ ደጆች አንኳኳ። በመንግስታዊ ስርዓት ውስጥ ደግሞ የብዙሃኑን ትልም ያስቀደመ ተራማጅ ትውልድ ተፈጠረ። የጊዜ በመድረ ኢትዮጵያ አንዳች ነገር ይዞ ለመምጣቱ ምልክት ነበር። ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢሃደግ ሐላፊነትንም ሆነ የመንግስት ሐላፊነትን ለመልቀቅ ጥያቄ አቅርቤያለሁ። Change has come to Ethiopia. መደምደሚያውንም ብዙሃኑ የተመኘው ለውጥ ሆነ። ሰላማዊ የስልጣን ሽግግር በቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝና በጠቅላይ ሚኒስትር ዶክተር አብይ አህመድ መካከል ተደረገ። የኢትዮጵያ መንግስታዊ ስርዓት ለውጥ አዲስ ጅማሮ ተበሰረ። እንዳገር ከነበረው አዙሪት ይሄ ከመገዳደሉ የፖለቲካ አዙሪት ወጥተን ያለ መገዳደል ያለ ደም መፍሰስ እንዴት የስርዓት ለውጥ ማምጣት እንችላለን የሚለውን ትልቅ ሌሰን ሊወሰድበት የሚገባ ነው። 2010 ላይ በለውጡ ጊዜ የነበረው ነገር ማለት ነው። መጀመሪያ ስራዬ አሁን እንደማደርገው ከህዝብ ጋር መነጋገር፣ ሰላም መኖሩን ማረጋገጥ፣ ወደ ልማት ፊታችንን ለማዞር የሚያስችል ድጋፍ መኖሩን ማረጋገጥ ነው። ለዘመናት በማሸነፍና በመሸነፍ ላይ የተመሰረተው የኢትዮጵያ ፖለቲካ ሰላማዊ መንገድ መጀመሩና በሂደት በተለያዩ አካባቢዎች እየተፈጠረ የመጣውን መቃቃር በመሐከለኛው መንገድ ማስታረቅ የግድ አለ። አሁን አጀንዳችን ሰላም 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 ነው። ልክ ለውጡ ሲመጣ አንዱና ዋናው ቁልፍ ጥያቄ የነበረው በአገሪቱ ያለውን የሰላም ችግር እንዴት እንፈታለን የሚለው ነበር የነበረው። የቆየው የአገራችን የፖለቲካ ባህል በአገሪቱ ሰላም ላይ በዜጎች ደህንነት ላይ በየጊዜው በመገዳደል የትውልድ መጨራረስ እያመጣ ያለት ስለሆነ ይሄን እንዴት እንቀይረው? ሁለተኛ ደግሞ በወቅቱ በጣም ከባድ ችግር ነበር በአገሪቱ። በጣም ውጥረት ነበር። የእንትኑን የለውጥ እንቅስቃሴው ያንን ተከትሎ የመጡ ውጥረት ነበርና ያንን ውጥረት እንዴት እናርግበው የሚለው ትልቅ አጀንዳ ነበር። ለዚህም ተራማጅ ሐሳብን ይዘው በሰላማዊ የስልጣን ሽግግር የመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በአራቱም የኢትዮጵያ ማዕዘናት በመጓዝና ማህበረሰቡን በማወያየት የጠቅላይ ሚኒስትርነት ዘመናቸውን አሃዷል። ከሰላም የበለጠ ልማት የለም። የመጀመሪያው ትልቁ ልማት ሰላም ነው። ሰላም ከሌለ ዳቦ ቢኖርም መብላት ችግር ነው። ውሃ ቢፈስም ሄዶ ጠጥቶ መመለስ ሰላም መኖሩን ማረጋገጥ ይፈልጋል። ክብራት ተጋደልቲን ስድራ ስባትን ዝተከበርኩም ነበርቲ ከተማ መቀለ የትግራይ እናቶች እንደ ልጃቸው አቅፈው ቡና ከሰጡኝ በኋላ ቀምሼ ጦም ቡን ካላልኩ እንኳ በምዕራብ ደግሞ እያፈሉ በሚያስደንቅ ፍቅር ቋንቋቸውን፣ ባህላቸውን፣ ማንነታቸውን አስተማሩኝ። የእናንተ ክብር ፍቅራችሁ ብቻ ነው። እንደ ድሯችሁ ፍቅር ከሰጣችሁ እንኳን ኢትዮጵያዊ ማንም በእናንተ ማንነት ሊማረክ ይችላል። እኔ አውቀዋለሁ እሱ። በጥላቻ በኃይል መንፈስ ነገር ማየት አይጠቅምም። እኛም አካባቢ እኔም ባለሁበት እንዲሁ ችግር አለ። ብዙ አባቶች እንዳሉት መቀራረብ ያስፈልገናል፣ መነጋገር ያስፈልገናል፣ ይቅር መባባል ያስፈልገናል። በማያስፈልጉ ጉዳዮች ስንካረር ስንጣላ መዋል መተው አለብን። አንዱ ወንድሙን ገሎ እስር ቤት ለመግባት እሽቅድድም አያስፈልገንም፣ ይበቃናል። ይሄ
አይጠቅመንም አያስፈልገንም ከዚህ ሐሳብ ወጥተን ተጋግዘን ካለማን እንኳን እኛ ብዙዎች ተቀይረዋል መቀየር ይቻላል። ኦሮሞ የተለያየ ህጎችን አውጥቶ ይጠቀምበት እንደነበር ማየት ይቻላል። ሰው ያደድካሙን እንዳያገኝ በማየው መንገድ እንዳይጠቀምም የተደነገገው ህግ አሁን ላለንበት ዘመን አስተማሪ ነው። መንግስት ብቻ ሳይሆን ህዝብም ወደ ሰፊ መሆን አለበት። ጥቂት ሰዎች ግለሰቦች ቡድኖች ያበላሹ ትልቁን ነገር የሚያበላሽ ነገር እንዳይሆን ወደ ሰፊ ይሆን ማየት ያስፈልጋል። አልፎ ለሁሉም ኢትዮጵያዊ ባደረጉት ጥሪ ፖለቲካዊ ተቃርኖን ይዘው ከሀገር የኮበለሉና በአርማዶ ሆነው ጠብመንጃ ያነሱ በብዕራቸውና መገናኛ ብዙሃንን በመጠቀም ፖለቲካዊ ትግል የሚያደርጉትም ብሎም በፖለቲካዊ ልዩነታቸው ዘብጥያ የወረዱም ነጻነታቸውን አግኝተው ሰላማዊ ትግል እንዲያደርጉ ተፈቀደላቸው። ፖለቲካ ውስጥ ለመሳተፍ እንፈልጋለን። ስለዚህ በስነ ስርዓቱ መሰረት ለመመዝገብ እንፈልጋለን፣ ቢሮ ለመክፈት እንፈልጋለን። በእነዚህም ላይ ውይይት አካሂደናል። የተፈጠረው ሁኔታ አበረታች ነው። በዚህ ላይ ለመሰማራት ዝግጁ ነን። ዶክተር አብይ አህመድ የሚቀነቀ ነው የፍቅር፣ የይቅርታ፣ የሰላም፣ የመደመር እኔም ልደመር ነው መጣሁት። የምንነጋገረው ስለ ዴሞክራሲ ነው፣ ስለ ኢትዮጵያ ቀጣይነት ነው፣ ስለ ኢትዮጵያ ሉዓላዊነት ነው፣ ስለ ኢትዮጵያ አንድነት ነው። እና ማጆሪቲው ማተር የሚያደርጉት ኦልሬዲ ደግፈዋል። ሰው ጭንቅላቱ መቀየር አለበት። ዶክተር ብርሃኑ ነጋ እኔን ገለው ወይም አስገድለው ስልጣን መያዝ፣ እኔ እሳቸው እንግዲህ ወይ አስገድዬ ስልጣን ላይ መቆየት፣ ሁለቱም ጊዜ ያለፈበት አሮጌ ፋሽን ነው። ለኢትዮጵያ ምንም አያስፈልግም ጥይት ማባከል፣ ጠቃሚ ሐሳብ አይደለም። ለኛ ይቅርታ ያደረገው ህዝብ ለነሱም ጭምር ይቅርታ የማድረግና የመደመር ፍላጎት አለው። የህዝቡን ሪስፖንስ ሁላችሁም ታውቁታላችሁ። ኢትዮጵያ ለዘላለም ትኑር። አንድነት ፍቅር ነው። ማንም ከማንም እንዳለ ሁላችንም በኢትዮጵያ አንድነታችን ኮርተን አብረን እንድንኖር በሃይማኖቱም በምኑም በምኑ ነገር አንድ ኢትዮጵያ ሆነን ለዘላለም ብቻ ነገር እናቆያት። የለውጥ እንቅስቃሴው ያንን ተከትሎ የመጡ ውጥረት ነበረና ያንን ውጥረት እንዴት እናርግበው የሚለው ትልቅ አጀንዳ ነበረ። ይሄ ለማድረግ ሁለት ከአጭር ጊዜና ከረጅም ጊዜ አኳያ መፍትሄዎቹ ምን ይሆኑ ተብሎ በአጭር ጊዜ በረጅም ጊዜ የሚፈቱትን ለማየት ተሞክሯል። በአጭር ጊዜ የሚፈቱት በወቅቱ የነበረውን ውጥረት ማርገብና ያንን ወደ ተረጋጋ ሁኔታ የመቀየር ስራ ነበረ የተሰራው። በዚህ ረገድ የተወሰዱ ትልልቅ እርምጃዎች ነበሩ። ከረጅም ጊዜ አኳያ ደግሞ ይሄ የአጭር ጊዜ መፍትሄ ወይም ደግሞ በወቅቱ የነበረውን ችግር ለማርገብ ነው እንጂ አገሪቱ የሚያስፈልጋት ግን የዘለቄታ ሰላም ነው የሚያስፈልግ። ከዚህ አኳያ አንደኛ አደረጃጀት ይኖረን ነው። ሰላምን በተቋም እንምረው። በሀገሪቱ ለመጀመሪያ ጊዜ ነው ተቋማዊ አደረጃጀት እንዲኖረው የተደረገው፣ የሰላም ስራ ማለት ነው። ስለዚህ ተቋማዊ አደረጃጀት ይኖረው አንድ። ሁለተኛ ደግሞ ባህሉን እንቀይረው። የመገዳደሉን ፖለቲካ ወደ መደራደር ፖለቲካ እንቀይረው። ልዩነት ይኖረን፣ ችግር ይኖረን። ይሄ በማንኛውም ሀገር እኛም ሀገር ብዙ ችግሮች አሉ መፈታት ያለባቸው፣ ህዝቡ የሚያነሳቸው ጥያቄዎች አሉ። የፍትሐዊነት፣ የልማት፣ የዲሞክራሲ በጣም በርካታ ጥያቄዎች አሉ ህዝቡ እንዲመለሱለት የሚፈልጋቸው። እነዚህ ሲመለሱ ደረጃ በደረጃ ነው ዘለቄታ ያለው ሰላም እየተገነባ የሚሄደው። ሶ ይሄ ለማድረግ መነጋገር ነው የሚያስፈልገው። መገዳደል አይደለም፣ ጠመንጃ ይዞ መታኮስ አይደለም የሚያስፈልገው። በሀገር ውስጥ የመጣው ለውጥ በመልካም ጉርብትና መጠናከር አለበትና የኢትዮጵያ የሰላምና የለውጥ መንገድ ወደ አፍሪካ ቀንድ ተሻገረ። Yeah.
ለሁለት አስርት ዓመታት ጠብም ሰላምም ያልነበረው የኢትዮጵያና ኤርትራ ግንኙነት በእርቅ ተቋጨ። ሰላም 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 እንግዲያግኛለሁ በያስብ ያለቅ እናቴ ምን አደረከው? ለኔ ሌላ ነገር ነው ይቺ ቀን ዳግም እንደተወለድኩ ብቻ ነው እንትን የሚላት ብቻ። የሁለቱን ወንድማማች ህዝቦች በጋራ በሰላም አብሮ የማድረግ ነገር የሚያደናቅፈውን ጦርነትና የጦርነት ወሬ አቁመን ሰላም ፍቅርና አንድነት በአዲሱ ቋንቋ መደመር አለብን የሚል ዶክተር አብይ ወሰዶ ሕሪያ ቀሊል ሕሪያ ዶክተር አብይ ወሰዶ እርምጃ ቀላል አይደለም። 25 ዓመታት የነበረውን የሁለቱን ሀገራት ጉዞ የቀየረና አዲስ ምዕራፍ የከፈተ ነው። ተግባር የታጀበው የኢትዮጵያ ሰላምና የለውጥ መንገድ በደቡብ ሱዳን አመታትን ያስቆጠረውና ለብዙዎች ሞት ምክንያት የነበረውን የፕሬዝዳንት ሳልቫኪርና የተቀናቃኛቸውን ዶክተር ሪክ ማቻር ፍጥጫ በሰላም እንዲቋጭ ኢትዮጵያ ላቅ ያለ ሚና ነበራት። بمقدم رسول السلام رئيس وزراء اثيوبيا ابي احمد አህጉራዊ ትብብሩ ባለም አቀፍ ትብብር ጎልብቷል። በተለያዩ የዓለም ሀገራት በመጓዝም የኢትዮጵያ የለውጥና የሰላም መንገድ በዓለም አቀፋዊ ትብብር ተጠናክሯል። በሌላ በኩል ደግሞ ሀገሩን በልቧ ኑሮ ከውጭ ሆኖ ስለ ኢትዮጵያ የሚሞግተው ኢትዮጵያዊ ልቡም አካሉም ከሀገሩ እንዳይርቅ ጠቅላይ ሚኒስትር ዶክተር አብይ ካለበት ቦታ ሄደው በአንድነት ድልድይ እንዲገናኝ አድርገዋል። ሁላችንም በርብርብ ላለፈው 40 50 አመታት የገነባነውን ከፋፋይ ማይጥላቻ ግን ዛሬ ለማፍረስ ቃል እንግባ። Well, the Nobel Prize Committee has announced the winner of this year's Peace Prize, the 100th prize has been awarded to Ethiopian Prime Minister Abiy Ahmed. We begin this news hour with the Nobel Peace Prize in Oslo. Ethiopia's Prime Minister Abiy Ahmed has just received prize laureate of 2019 to come forward and give his Nobel lecture. Prime Minister. የኢትዮጵያ ሰላም መንገድ በውስጥ አንድነት የዳበረ በአለም አቀፋዊ ትብብር የተቃኘ መሆኑና በኢትዮጵያና ኤርትራ መካከለ የነበረው የጥል ግድግዳ ለማፍረሱ ኢትዮጵያ በታሪኳ የመጀመሪያውን የኖቤል የሰላም ሽልማት እንድትቀዳጅ አድርጓታል። I am committed to toil for peace every single day and in all seasons. I am my brother's keeper. በእያንዳንዱ ቀንና ወቅት ለሰላም ለመትጋት ቁርጠኛ ነኝ። የወንድሞቼና የእህቶቼ ጠባቂ ነኝ። ከማሽለቤ በፊት የምጠብቀው ቃል ኪዳን አለብኝ። ሰላም ጎዳና የመጓዛቸው ብዙ ማይሎች ቀሪ መንገድ አለብኝ። ሳጠቃልልም ዓለም አቀፉ ማህበረሰብ እኔና መላው ኢትዮጵያውያን በመደመር ፍልስፍና ጥላ ስር ተነሳስተን በአፍሪካ ቀንድ ዘላቂ ሰላምንና ብልጽግናን ለመገንባት የምናደርገውን ጥረት ይቀላቀለን ዘንድ እጠይቃለሁ። አመሰግናለሁ። ሰላምን ለማረጋገጥ የተሄደበት ርቀት ያህል በህዝቡ ሲነሳ የነበረውን የመልማትና የፍትሃዊነት ጥያቄን በመመለስ ስኬቶች ተገኝተዋል። ታላቁ የኢትዮጵያ ህዳሴ ግድብ ከገባበት የውድቀት አዘቅት በማውጣት እስከ ኃይል ማመንጨት በስራ ተደርሷል። በበጋ የመስኖ ስንዴ ልማት ጦማቸውን ያድሩ የነበሩ መሬቶች በምርት ተሸፍነዋል። ላለፉት ጥቂት አመታት በሁለት ሶስት ሲዝን የማረስ ልምምድ አስፋፍተናል። በተለይ በጋ የማረስ ባህል እየሰፋ መጥቷል። በዚህ አመት የበጋ ስንዴ ወደ 3 ሚሊዮን ሄክታር ገደማ ነው ያረስነው። እየተገኘ ያለው ምርትም በጣም ከፍተኛ ነው።
ከገበታ ለሸገር የጀመረውና ወደ ገበታ ለሀገር የተሻገረው የሀገሪቱን ገጽታ የሚቀይሩና የቱሪዝም መዳረሻዎችን የሚያዘመኑት ስራዎች ለኢትዮጵያ አዲስ መልክ ሰጥተዋታል። ወደ ትውልድ አልፎም ተጨማሪ ውበት እያጎናጸፏት ነው። እነዚህ ሁሉ ስኬቶች ሲመዘገቡ ግን ሁሉም ነገር አልጋ ባልጋ አልነበረም። ትናንትን የመጡበትን አስተሳሰብ መንገድና ልቦና መቀየር ይጠይቃል። በአመታት የተገነባ እሳቤን መጣል የግድ ይላል። ለዛም ነው የኢትዮጵያ የሰላም መንገድ በእጅጉ እየተፈተነ የመጣው። ለውጡ አጡ ቢያቀበሉ እንዳሉ ሁሉ ሀገር እንዳትረጋጋ ከመጣችበት አዙሪት እንዳትወጣ ፈተናዋን ያበዙባትም በርካቶች ናቸው። በሰለጠነ መንገድ በድርድር በንግግር በውይይት በስምምነት እንደ ደግሞ በህዝብ ይሁንታና ምርጫ ነው ስልጣን እየተያረግን መሄድ ያለብን የሚለውን በመቀበል ረገድ ከባድ ፈተና ተፈጠረና ወደ ግጭት የገቡ በጣም በርካታ ሁኔታዎች ተፈጠሩ። ለዚህ ነው የሰሜኑ ጦርነትም ምክንያቱና ዋነኛው መነሻ ይሄ ነው። ይሄ ግጭት ሲፈጠር በተለያዩ አካባቢዎች አንድ አካባቢ ብቻ ሳይሆን በተለያዩ አካባቢዎችም የታጠቁ ኃይሎችን የመፍጠር አሁንም ተመልሶ እንደገና ወደዛ ወደ ጠመንጃ የመመለስ ኢቭን ከውጭ ሀገር ተጠርተው የገቡ በሰላማዊ መንገድ ታገሉ ተብለው ተጋብዘው የመጡ ፓርቲዎችም አንዳንዶቹ ለሁለት ተከፈሉና ግማሹ ወደ ሰላማዊ ትግል ሲገባ ግማሹ ደግሞ ወደ ጫካ ገባ መሳሪያ ይዞ። ባለፉት ሁለት ዓመት ተኩል ዋና ዋና የሚባሉ የሰው ሕይወት የቀጠፉ ንብረት ያወደሙ የመንግስትን ትኩረት የሳቡ 113 ግጭቶች ነበሩ። ምን ማለት ነው? በእያንዳንዱ ሳምንት የጦርነት ድግስ ነበር። የመንግስት ስራ እዚህ ማልቀስ መቅበር፣ ከአንደኛው ለቅሶ ሳይነሳ ወደ ሌላው ለቅሶ መሄድ ነበር። ለውጥ ለማምጣት የሚያስችል ስራ እንዳይሰራ በተቀናጀ መንገድ በውስጥ ያለውን ኃይል በመጠቀም በየቦታው ሽብር ይፈጠር ነበር። ይህ እንዳይሆን እናቶች አንብተዋል። ታላላቆች ዝቅ ብለው ስለ ሰላም ለምነዋል። የሃይማኖት አባቶች ሳይታክቱ ስለ ሰላም ተማጽነዋል። ሁላችንም ውስጣችን ብሶት፣ ውስጣችን ጭንቀት፣ የልጆቻችን ስንል የባሎቻችን፣ የባሎቻችን ስንል የወንድሞቻችን ችግር ውስጣችን ስላለ የእርስ በርስ አለመፈቃቀራችን የእርስ በርስ የጥንቱን የጠዋቱን ፍቅር እንደገና መልሰን ልናገኝ የምንችልበት አንድ ነገር ከርሶ ፈልጋለሁ። ምክንያቱም እናት ኖት፣ ሁሉ ነገር ኖት። መለያየት በኢትዮጵያ አያምርበትም፣ አላማረብንምም፣ አያምርብንምም። በዚህ ጊዜ ውስጥ ተከታታይነት ባለው ስራ መንግስት ጥረት ሲያደርግ የነበረው አሁንም ቢሆን ይሄ ነገር ጎጂ ነው፣ ጦርነት አይደለም ለዚህ ሀገር መፍትሄ የሚያመጣው ዘለቄታ ሰላም የሚያመጣው ጠንካራ አንድነት ያለው ሀገር የሚፈጥረው ጦርነት አይደለም። እሱን ለረጅም ዘመን አይተነዋል። አገራችንን ለብጥብጥና ለድህነት ነው እንጂ የዳረገው ለውጥ አላመጣም፣ ኢትዮጵያን ወደፊት ሊያራምድ አልቻለም። ስለዚህ አሁንም ቆም ብለን አስተውለን በውይይትና በንግግር እንፍታው የሚል ተደጋጋሚ ጥረት ነው ሲደረግ የነበረው። ለምሳሌ ለጦርነት ሲዘጋጁ የነበሩ ኃይሎችን ከዚህ ድርጊት ተቆጠቡ፣ አቁሙ፣ ይቅርባችሁ፣ አንመለሱ ወደዛ፣ እናንተንም ሌላውንም ይጎዳል፣ ህዝቡን በተለይ ደግሞ ይጎዳል የሚል ተደጋጋሚ ጊዜ ጥሪ የማድረግ ስራዎች ተሰርተዋል። በመንግስት ደረጃ በጠቅላይ ሚኒስትሩ፣ በተለያዩ የመንግስት ኃላፊዎች፣ በሰላም ሚኒስትር፣ በተለያዩ አካላትም ይሄ ጥሪ በተደጋጋሚ ጊዜ ጥረት እየተደረገ ነበር የቆየው። ኢቨን በማህበረሰቡም ደረጃ የአገር ሽማግሌዎች፣ እናቶች በየቦታው እየሄዱ ለጦርነት የሚደረጉ ዝግጅቶች እንዲቆሙ ከፍተኛ ጥረት አድርገዋል፣ ግን አልተሳካም። በልጆቻችን የተለያየ ሰቆቃ እንድናይ አንፈልግም። እኛ እናቶች እናት አትዘን፣ እናት እንባዋ ይቁምላት፣ እናት ሰላም ታግኝ፣ እናት ድራኩላ በልጇ ታብብ። አገራችን ሰላም ትሁን፣ ኢትዮጵያ ሰላም ትሁን። የሰው መፈናቀል፣
የንብረት ወድመት የሰው ህይወት መጥፋት እና ልዩ ልዩ ለሀገራችን የማይስማማ ለሰላማችን የማይስማማ ለታሪካችን የማይስማማ ችግር በሀገራችን እንዳለ ይታያል። ወንድሞቻችን እንዲያሉት የመጣ ነው አንድነታችንን ለማጠንከር ሰላማችንን ለማጎልበት ልማታችንን ለማጣደፍ ወንድማማችነታችንን ለማጠናከር ስለሆነ ይህኑ አላህን እንዲያግዘን አላህን እንለምናለን። በአሁኑ ጊዜ በሀገራችን በብዙ ቦታ የሰላም መጓደልን እያየን ነው። በዛ በሰላም መጓደል ደግሞ የሚጎዳው ማን ነው? ባልንጀራችን ነው፣ እህታችን ናት፣ ወንድማችን ነው። እንዲሁ ደግሞ ከሩቅ የመጣውም ጭምር ነው። ሀገራችን ኢትዮጵያ የብዙዎች አለኝታ ናት ብያለሁ። እናንተው ናቸው የመሰከራችሁት በታሪካችሁ። ይህች ሀገራችን ከድህነት ወጣ ሰላሟ መስመር ይዞ የምንመኘው ዲሞክራሲ በሀገራችን ላይ ሰፍኖ ልማት እና ብልጽግና እንዲመጣ ነው የሁላችን ጸሎትና የሁላችን ልፋት። በትግራይ ክልል ግጭት እንዲነሳ ወይም ከአማራ ወይም ከኤርትራ ወይም የፌዴራል መንግስት ግጭት እንዲያነሳ በጣም ይፈልጉ ኃይሎች አሉ። እንደዚሁ ከምንሸነፍ በጉልበት ተመታን በሚል መጨረሻችን ይደምደም የሚል ሀሳብ ያላቸው ሰዎች አሉ። እኔ ከትግራይ ክልል ጋር ውጊያ የመክፈት ፍላጎት የለኝም፣ የትግራይ ክልልም የጥይት ድምፅ መስማት ይበቃዋል የሚል ምን እውነት አለ። ሁሉም ሰው ሁሉም ዜጋ በሰላሙ ጉዳይ ተሸናፊ መሆን አለበት። እግዚአብሔር መቼስ ሁሉን ነገር መጥቶ አሳየን። ብልጥ መሆን መቻል አለብን። እንማር። ስንማር እዚህ ሶማሊያ አለ፣ ደቡብ ሱዳን አለ፣ ሊቢያ አለ፣ የዚች ማነች የመን አለች፣ ሶሪያ፣ ኢራቅ ምናምን እያለ ይዞራል። ለነ እግዚአብሔር መጥቶ እኛ ጋር ሊያስተምረን ነው። የትናንቱን ታሪክ ላለመድገም ቢሞከርም የመጡበትን መንገድ መርሳት ባልቻለው ወገን ኢትዮጵያ ትታ ወደመጣችው መንገድ እንድትመለስ አስገድዷታል። ይህ ደግሞ ሰላሟንም ልማቷንም ወደ ኋላ ጎትቶታል። ይህ ጦርነት በጣም ከፍተኛ ዋጋ አስከፍሎናል። በፍጹም መክፈል የማይገባንን ዋጋ ነው የከፈልነው። በርካታ ዜጎች ሕይወታቸውን አጥተዋል። መሰረተ ልማት ወድሟል። በኢኮኖሚው ላይ ከፍተኛ ተጽዕኖ አሳድሯል። በጣም ብዙ ጉዳቶችን አድርሷል። እንዲህ ዝም ብሎ እንደው በአንድ ንግግር ብቻ ሊገለጽ የሚችል አይደለም የደረሰው ጉዳት። ምንም መከፈል ያልነበረበት ዋጋ የተከፈለው ማለት ይቻላል ማለት ነው። ያም ሆኖ በዚህም ውስጥ ሆነን የንግግርና የውይይት እድል እንዳይዘጋ ለማድረግ በጣም ከፍተኛ ጥረት ተደርጓል። ጦርነቱም እየተካሄደ እንኳን ተደጋጋሚ ጊዜ ጥሪ ይደረግ ነበር፣ ወደ ሰላም እንምጣ። ምክንያቱም ይሄ የተጀመረ ጦርነት ማለቂያም የለውም። እንደገና ደግሞ ዜጎችንም ይጎዳል፣ አገርም ይጎዳል፣ ህዝብንም ለከፍተኛ ስቃይ ይዳረጋል የሚል ተከታታይ ጥሪ እየተደረገ ነበር የቆየው። በርካታ መቶ ሺዎችን አስከፍሎናል ብቻ ሳይሆን ይሄ ነገር ባይፈጠር ኑሮ ልንደርስበት ይችል የነበረ የእድገት ደረጃ፣ የመረጋጋት ደረጃ፣ የተሰሚነት ደረጃ ወደኋላ እንዲመለስ ማድረግ ሁሉ ትልቅ አስተዋጽኦ አድርጓል። Seen in practice and actualization what we have tried to achieve for ourselves over the years, and that is African solution for African problems. ወትሮንም የሰላም በሯን የማትዘጋው ኢትዮጵያ የሰላም መንገዷን ቀጠለች። ለአፍሪካዊ ችግር አፍሪካዊ መፍትሄ በሚለው መርሃ የሰሜን ኢትዮጵያውን ጦርነት በሰላም እንዲቋጭ የአፍሪካ ህብረትን በአሸማጋይነት ሰይማ በደቡብ አፍሪካዋ ፕሪቶሪያ የሰላም ስምምነት ተደረገ። የጥይት ድምጽ እንዲቆም ሊያደርግ የሚችል ስምምነት ተደረገ። ይሄ ትልቅ ፎይታ ነው ለሀገሪቱ።
በጣም ትልቅ ፎይታ ነው ለህዝቡም ትልቅ ፎይታ ነው በኬንያ ውይይቱ ቀጠለ የህወሓት ኃይሎችን ትጥቅ ማስፈታት የሰብአዊ ድጋፍና መሰረታዊ አገልግሎቶችን በትግራይ ክልል እንደገና ማስጀመር የስምምነቱ ዋነኛ ማጠንጠኛዎች ነበሩ ይህንንም ተከትሎ ጠቅላይ ሚኒስትር ዶክተር አብይ ሐላላ ኬላ ከትግራይ ክልል አመራሮች ጋር የሰላም ስምምነቱን ትግበራ ገምግመዋል ግንኙነቱን የማጠናከርና ሰላምን የማጽናት ሂደቱ በአዲስ አበባና መቀሌም ቀጥሏል አመታትን ተራርቀው የቆዩ ዳግም ተገናኙ የሰላም ፍሬው ታየ ደሲልና እዚ መርካብና ተሐጉስና ተሐጉስ እዚ ከአቀጻለ ይሁንልና ደስ ብሎኛል በቃ እንደውም በቃ እናቴ በጣም ወንድም ትልቅ ወንድሜ ነው በጣም በጥሩ ሁኔታ አሁን አገኘኋቸው ደስ ብሎኛል ሰላም ጥሩ ነው ሰላም ይብዛ የሰላም ስምምነቱን መሰረት ተደርጎ ቢሊዮኖችን ፈሰስ በማድረግ መሰረተ ልማቶችን በማደስ ወደ ቀድሞ አገልግሎታቸው እንዲመለሱ ተደርጓል። ለምሳሌ በትግራይ ክልል የነበሩ ችግሮችን መሰረተ ልማቶችን እንደገና መልሶ የመገንባት ወደ አገልግሎት እንዲመለሱ ማድረግ የመንግስት አገልግሎት እንዲጀመር የማድረግ አሁን ላይ የትምህርት የጤና የግብርና የመሳሰሉ የልማት ስራዎች ማህበራዊ ልማቶች ተመልሰው እንደገና ወደ ነበሩበት እንትን እንዲመለሱና እንዲሰሩ የኢንዱስትሪዎች የማኒፋክቸሪንግ ስራዎች ወደ ማምረት እንዲመለሱ እና የመሰረተ ልማት ቀደም ያልኩት የመብራት የስልክ የምን ነዙን ናሽናል ታስክ ፎርስ ተቋቁሞ ሚኒስትሪያል ኮሚቴ ተቋቁሞ ነው አግሬሲቭሊ ሲሰራ የነበረው በኋላ የፕሪቶሪያው ስምምነት ተከትሎ ጊዜያዊ አስተዳደሩ ሲቋቋም ከጊዜያዊ አስተዳደሩ ጋር የፌደራል መንግስት በቅርበት ሆኖ እነዚህን የተጀመሩ ስራዎችን አጠናክሮ በመቀጠል ክልሉ የደረሰውን ጉዳት እንደገና ወደ ማይመለሰው መቼም ማይመለስም ግን ልማቱ እንዲቀጥል የህዝቡ የሰላም ሁኔታ በቀጣይነት እየተረጋገጠ እንዲሄድ ለማድረግ በርካታ ስራዎች እየተሰሩ ነው ያሉት ሁሉም የመንግስት ተቋማት ክሎዝሊ አብሮ ከጊዜያዊ አስተዳደሩ ጋር እየሰሩ ነው የሚገኙት ሁሉም የልማትም የሌሎች ተቋማትም ጭምር ማለት ነው የኢትዮጵያ የሰላም መንገድ ለሁሉም ነውና ዛሬም ነፍጥ አንግበው ለሚንቀሳቀሱ መንግስት የውይይት ድል ሰጥቷል። በጋምቤላ፣ በቤንሻንጉል፣ በሌሎችም አካባቢዎች እንደዚህ የታጠቁ ኃይሎች ነበሩ። እነዚህ የታጠቁ ኃይሎችም በድርድር በውይይት ከዚህ ድርጊት እንዲወጡና በሰላም መተው የፖለቲካ ጥያቄ ካላቸው የስልጣን ጥያቄ ካላቸው ይሄንን በሰላማዊ መንገድ እንዲያደርጉ ጥረት ተደርጓል ጥሩ ውጤትም ተገኝቷል ለምሳሌ ቤንሻንጉል ጉሙዝ የነበሩ ከዛ ክልል ላይ እንቀሳቀሱ የነበሩ ታጣቂዎች ከክልሉ መንግስትና ከፌደራል የጸጥታ ተቋማት እና የተለያዩ አካላት ጋር በጋራ በተደረገ ጥረት ወደ ውይይት ተመጥቶ ያ ውይይት ፍሬ በተወሰነ ደረጃ አፍርቶ አሁን አንጻራዊ የሆነ ሰላም ክልሉ አግኝቷል ታጣቂዎችም ወደ ሰላማዊ ህይወታቸው መጥተዋል የሚቀሩ ስራዎች ቢኖሩም ማለት ነው በተመሳሳይ ጋምቤላም እንደዛው ነው እንዲያል በተለያዩ አካባቢዎች ያሉ የታጠቁ ኃይሎች በድርድር በውይይት ወደ ሰላማዊ ህይወታቸው እንዲመለሱ የማድረግ ስራ እየተሰራ ነው ያለው በሌሎች አካባቢዎችም ካሉ ለምሳሌ በኦሮሚያ ከሚንቀሳቀሱ የኦነግ ሸኔ ታጣቂዎች ጋር ተመሳሳይ ውይይቶችና ድርድሮችን ለማድረግ የተጀመሩ ስራዎች ነበሩ እስካሁን የሚፈልገው ውጤት ላይ ደረሰ ባይሆንም ይሄንንም በቀጣይ ተጠናክሮ መቀጠል ያለበት ነው ብለን እናምናለን እንደ መንግስት ስለዚህ በአጠቃላይ በመንግስት በኩል እነዚህ ችግሮች በጦርነት አይፈቱም በውጊያ አይፈቱም ሶ ቁጭ ብለን በመነጋገር እንፍታቸው የሚል ተደጋጋሚ ጥሪ ነው የቀረበ የቀጠለው የትልቅ ህዝብ በትልቀቱ ልክ ራሱን አልምቶ ራሱን አሻሽሎ ከችግር ከደህነት ከልመና ከእርዛት የወጣ እንዲሆን ትብብር ያስፈልጋል እኛ ለዚህ ትልቅ ህዝብ ያለን መሻትና ፍላጎት አንድነቱን ጠብቆ ሰላሙን ጠብቆ ልማቱን ማረጋጋት እንዲችል ራቅ ባለው ለልጆቻችን በሚጠቅመው ሳቤ ላይ ትኩረት ማድረግ እንዲችል ነው በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው ፈልጋለሁ ዛሬ አማራ መሪ አግኝቷል አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል
አማራ ነኝ የሚል ለአማራ ቆረቆራለሁ የሚል የአማራ ጥቅም ሊነካ አይገባውም የሚል አማራ በልኩ መጠቀም አለበት የሚል ስለ አማራ መብት ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ካረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ። ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው ፈልጋለሁ። እስቲ እንመካከር እንመካከር፣ ምንድነው ነገሩ? እስቲ እንመካከር እንመካከር፣ ይፈታል ችግሩ። ዛሬም ሰላምን ለማጽናት በጠረጴዛ ዙሪያ ምክክሩ ቀጥሏል። ልዩነቶችን በሕግ አግባብ መፍታት ከቅርብ ዘመን የተዋስነው እውነታ ሆኗል። በመባቻው ሰላምን ያስቀደመው የለውጡ መንግሥት በዛሬው ጉዞም የሰላምን መንገድ ማሰሪያው አድርጓል። ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ አገሮች እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ። ላለፉት 100+ ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን የቻልነው የመሰለን በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል ለልጆች የሚሸጋገር ማቆየት አልቻልም። አጼ ቴዎድሮስ ብንል ውጊያ ነው። አጼ ምኒልክ ብንል ውጊያ ነው። እስካሁን ያለው ታሪካችን ውጊያ ነው። ሲደመር ኪሳራ፣ ሲደመር ውድቀት ነው፣ ሲደመር ድህነት ነው። ከዚህ ለመውጣት አዲሱ መንገድ ምክክር ነው። አዲሱ መንገድ ውይይት ነው። ለዚህ ሁላችን የፈቀድን መሆን አለብን። ግን ዛሬም ሰላም ላይ ቃታቸውን የሚስቡ አልጠፉም። የትናንትን መንገድ መተው ተስኗቸው ከቆሙበት አስተሳሰብ ስንዝር መራመድ አልቻሉምና በተለያየ ገጽ የሰላም መንገድን ይፈትኗታል። ለምሳሌ የሀገር ሉዓላዊነት ከተደፈረ፣ የዜጎች ህልውና አደጋ ላይ ከወደቀ፣ በእነዚህ አስገዳጅ ሁኔታዎች ተገዶ የሚገባበት ካልሆነ በስተቀር በምንም ታምር ጦርነት ተመራጭ መንገድ አይደለም። በተለይ ደግሞ ሰላምን ለማምጣት ጦርነት ተመራጭ መንገድ አይደለም። የሚሻለው መነጋገርና መደራደር ብቻ ነው ሰላም ነው የሚያመጣው እያልን ያለ ነው። ለጠቅላላ ለዘላቂ አገር ነው እየተነጋገርን ያለ። መንግስትና አገር የተለያዩ ነገሮች ናቸው። መንግስት በየአምስት ዓመቱ ሊቀያየር ይችላል። አገር ግን ሁልጊዜ የሚኖር ነገር ነው። በዚህ ሁሉ መሀል በውሃ ዳር እንዳለች መርከብ ከግራ ከቀኝ ማዕበል ሊያናውጣት ቢሞክርም ኢትዮጵያ ማዕበሉን አልፋ መጓዟን ቀጥላለች። በጉዟ እያስመዘገበች ያለችው ስኬት የጽናቷ ሚስጥር ነው። አሁንም ለረዥሙ ኢትዮጵያ አብሮነት ጉዞ የሰላም መንገድ አማራጭ የሌለው ምርጫ ነው። ይህም ሁሉም ሰው እጅ ላይ ያለ የቤት ስራ ነው። ኢትዮጵያ ትበለጽጋለች። ኢትዮጵያ ትጸናለች። ኢትዮጵያ ትቀጥላለች። ኢትዮጵያን የሚያስቆማት ምንም ኃይል የለም። ኢትዮጵያን የሚያስቆማት ኃይል የኛ መጠላላት ብቻ ነው።